ራይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢኖር ራይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራይ ነው። ራይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራይ ያለ ሰው ራዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራይ ያለ ራይ ያለ የምትል ከሆነ ለራይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለ ራይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባሃለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ከሆንክ ባለ ራይ ነክ። ንቁ! በዚህ ሰዓት ላይ ራዕይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት አብረን የምንማረው የዚህ የራዕይ እንዴት ራዕይ በሰው ህይወት ውስጥ ትልቁ ሚና እንደሚጫወት ወይንም ደግሞ ራዕይን የሚከተል ሰው በህይወቱ ላይ መውደቅ ወይም መጥፋት ወይንም ደግሞ በህይወቱ ላይ ተስፋ መቁረጥና የማያይ ወድቆ የሚነሳ በሌላ አነጋገር ደግሞ በህይወቱ ውስጥ ጥያቄ የሆነበትን ነገሮችን እየፈታ የሚሄድ ጀግና ማለት ነው። ስለዚህም ሰው ራዕይ ካለው ከምንም በላይ መድረሻ ይኖረዋል። ልንገራቸው፣ ገንዘብ አይደለም ሰው መጠየቅ ያለበት ወይንም ደግሞ ኃይል አይደለም ወይም ቤተሰብ ወይም የሚያውቀው ሰው ወይም ደግሞ እንዲና እንዲያ ተብሎ ሊጠቅሙት የሚችሉትን ነገሮችን መጠየቅ ሳይሆን መጀመሪያ መጠየቅ ያለበት ራዕይ ነው። ስለዚህ በእግዚአብሔር ቤት ስትኖር ራዕይን የመጠየቅ ጉልበት እንዲኖርክ ያስፈልጋል። ምክንያቱም እግዚአብሔር ራዕይ ነው። ራሱ እግዚአብሔር በራዕይ ነው የጠራክ። ለምሳሌ አንተን ለምንድን ነው የመጨረሻው ዴስቲኒ ኦልቲሜት ጎሉ ምንድን ነው ብትባል የእግዚአብሔር ኦልቲሜት ጎሉ ለእኔማ ይሄ ነው ነው የምትለው ምንድን ነው? ስለዚህ መንግስተ ሰማያት መውሰድ። አየህ፣ እግዚአብሔር ኦልቲሜት ጎሉን አስቀምጦ ነው የጠራ። እሺ፣ አንተ እዚህ ምድር ላይ ስትኖር ምንድን ነው የምትሆነው? እኔ እንጃ፣ በቃ አልቆልሃል። እንዲሁ ከርታታ ኮከብ ሆነ ትኖራለህ። ለሌሎች ባሪያ፣ ለሌሎች ሳትፈልግ ይገዙሃል፣ ሳትፈልግ ያስጨንቁሃል፣ ሳትፈልግ እንዲና እንዲያ ይሆኑዋሉ። ስለዚህ ይሄ ሁሉ የምትሄድበት ምክንያት ለምንድን ነው ሲባል ራዕይ የተባለውን የህይወት መስመር ሚስ ላረከው ነው። ስለዚህ ራዕይ የሚባለውን ነገር ግን ካገኘኸው በህይወት ውስጥ የት እንደምትደርስ ስለምታውቅ አሁን ያለህበት ምንም አይመስልህም። አሁን ያለህበት አንተን አይወክልህም። አሁን ያለህበት ያንተ አይደለም። አሁን ያለህበት እንደዚህና እንደዛ፣ ነገር ግን ማለፊያ መንገድ እንደሆነ ታውቃለህ። የኢየሱስ የመጨረሻ ኡልቲሜት ጎሉ ምን ነበረ ሲባል ሁሉን በሱ መጠቅለል፣ በሱ ስርዓት ውስጥ ማስገባት። ስለዚህም በዘመኑ መጨረሻ በክርስቶስ ሁሉን ነገር መጠቅለል አይደለ የእግዚአብሔር ሀሳብ? ስለዚህ አያችሁ ኢየሱስ የመጣበት ነገር ምንድን ነው ሲባል ነገሮችን ሁሉ በክርስቱ በልጁ በኩል መጠቅለል ነው። ስለዚህ ልጁንም ሲልከው በራእይ ነው የላከው ማለት ነው። እንግዲያውስ የአንድ ቤተ ክርስቲያን ራእይ ምንድን ነው? እንግዲህ ቤተ ክርስቲያኗ ራሷ ምንድን ነው? የት ነው የምትሄደው? ምንድን ነው የምታደርገው? ምንድን ነው ኦልቲሜት ጎሏ? ስለዚህ መንግስተ ሰማያት መግባት፣ ያ ፋይን፣ በጣም ጥሩ ነው። ነገር ግን እዚህ ምድር ላይ ባለች ጊዜስ ምንድን ነው የምታደርገው? ምንድን ነው የምትፈጽመው? ምን ተጽዕኖ ታመጣለች? ምን ታሰለጥናለች? ምንስ ልታሳይ ትፈልጋለች? ስለዚህ የዚህ የመንፈሳዊ ዓለም ህይወትን ስትመለከተው በዚህኛው አይነት መልክ ያለ ነው። እና አንድ ነገር ተረዱ፣ ራዕይ ከሌለ ጠፍተሃል ማለት ነው። በህይወት ውስጥ ግብ ማግባት ነው ትልቁ ወሳኙ። ምን ግብ ይዘሃል ነው። በሌላ አማርኛ ብዙ ጊዜ ሰዎች ሲያወሩ ሰማለሁ፣ ራዕይ ሲባል በህልሙ ያልየውን ወይንም ደግሞ ጨፍኖ የተመለከተውን ኦር ደግሞ እንደዚህና እንደዛ። ነገር ግን በሀሳብ ውስጥ ምን የወሰንከው ነገር አለ? ምን እዚህ ቦታ መድረስ ትችላለሁ ብለህ አቅምህን፣ ሁኔታህን፣ ሁሉን ነገር አገናዝበህ ይሄን ነገር ጀምራለሁ፣ እፈጽማለሁ ብለህ የምትጀምረው ነገር አለ? ልንገራችሁ፣ አንተ ነህ ወሳኙ እንጂ እግዚአብሔር የልብህን መሻት መስጠቱ አያቆምም። ስለዚህም እግዚአብሔር የልብህን መሻት መስጠቱ ስለማያቆም እስቲ ስለ ራዕይ ያለህ አመለካከትን ሊያግዙ የሚችሉ ነገሮች እንመልከታቸው። እነኚህ ሊያግዙ የሚችሉ ነገሮች በህይወት ውስጥ ትልቁን ስፍራ ስለሚይዙ እነሱን እንመል። መጀመሪያ ለራዕይህ ወይም ደግሞ ለምታስበው ራዕይ ምን መደረግ አለብህ ብለህ ታስባለህ። ስለዚህም
ለዛ ነገር መሸነፍ ያስፈልጋል። ለምታወጣው ራይ ነገር መሸነፍ ያስፈልጋል። ከዛሬ ጀምሮ የሚቀጥሉት 7 ቀናቶች ተከታተል ምንም መለከተው በዚህ በህይወት ውስጥ ያለ ሰብሚሽን ወይም ደግሞ በዛ በሚሽን ውስጥ መግባት በሌላ ማርኛ ሰብ ሚሽን የሚለው ሰብ የሚለው አንድ እንት ነው ከላይ ነው ሚሽን ማለት በአንድ በተልኮ ውስጥ መግባት። ስለዚህ በዛ በተልኮ ውስጥ መግባት የሚለው አባባል ምን ማለት ነው ሲባል ይሄኛው ከሌላው ከአለም የተልኮ ሲስተም የሚለይበት መንገድ አለው። የተልኮ ሲስተም የሚያወራው ከላይ አለቃ ገዢ ምናምን ኖሮ የምትንቀሳቀስ ሲሆን ይሄ ግን አለቃ ገዢ የለም ራስ አለቃ ገዢ ሆነ በውስጥ የምትሆንለት ነገር ነው። ድጋሚ ላለው አለቃ ገዢ ሆነ በውስጥ የምትሆንለት ነገር ነው። እንዴ ዳንኤል ምን ማለት ነው ራሴን በራሴ ነው አለቃ መሆነው? አዎ ትልቁ ጉልበት ማለት ይሄ ነው። ራሱን የሚገዛ ሰው ከተማ ከሚገዛ ሰው ይበልጣል ይላል። ስለዚህ አለቃ ኖሮ ከምትገዛው ይልቅ አንተ ራስን ገዝተ የምትኖረው እጅግ በጣም ክቡርና በጣም በጎ ነው። ስለዚህም ነው እግዚአብሔር ነፃ አምላክ ነው ስትል ራስን በራስ ግዛ እያለክ ነው የሚያወራክ። ለዚህም ነው መጽሐፍ ቅዱሳችን ላይ ሲያስቀምጠው ራስን የመግዛት መንፈስ ነው የሰጠናል። ስለዚህ ሰው ኢቨን በጌታ ያልሆነ ሰው እንኳን ራሱን መግዛት ይችላል። እንደገናም ደግሞ በጌታም የሆነ ሰው ደግሞ የተሻለ ከዛ በተቻለ መልክ ራሱን መግዛት። ዲድ ዩ ሲ እግዚአብሔር ትልቁ ሚና የተጫወተው ምን አይነት ጨዋታ እንደሆነ ራስን የመግዛት መንፈስ እንደሆነ አያችሁ። በሚሽን ውስጥ የሚገባ ሰው ራሱን የሚገዛ ይሆናል ማለት ነው። ራሱን የሚገዛ የሚሆንበት ምክንያቱ በአንድ መልክ ነው። አንተ ምን እያሰብክ ነው? አንተ ቀንና ሌሊት የምታስበው ምንድን ነው? ስለዚህ ለዛ ነገር ትገዛል። ሰው ለምሳሌ አንድ ሰውን ሲወድ ወይንም ደግሞ እግዚአብሔርን ሲወድ ምን ይላል? በቃ ራሴን አሳልፌ ሰጥቻለሁ ለዚህ ነገር ራሴን እስከ ህይወቴም ፍጻሜ ድረስ አሳልፌ ሰጥቻለሁ ብሎ ይገባል። በዛ አሳልፎ በገባበት ነገር ላይ የፈለገ ነገር ቢፈጠር እዛ ቦታ ይገኛል። ለምሳሌ በጠዋት 1 ሰዓት እንገናኝ ወይም ደግሞ 11 ሰዓት እንገናኝ ከሌሊቱ ኦራት ተነስቶ ነው የሚሄደው። 9 ሰዓት ከሌሊቱ ተነስቶ ነው የሚሄድ፣ ምክንያቱም ሰሚት ያደረገው ወይም ደግሞ ራሱን ያስገዛው ለዛ ነገር ራሱን ሰጥቶ ነው ያለው። ስለዚህም ራሱን ሰጥቶ ካለ ያ የሰጠው ሰውዬ ራሱን የሚሰጥበት ነገር ላይ ሚሽን ውስጥ ገባ ማለት ነው። እንግዲያውስ ምን ሚሽን አለ? ልክ እንደዚህ ራስን ለሰጠው በሌላ አነጋገር ምን የምትሞትለት ነገር አለ? አላቪት የምትሞትለት ነገር ከሌለ በህይወት ውስጥ እጅግ በጣም ሚስ ያረከው ነገር አለ። ምንም የምትሞትለት ነገር የለህም ወይንም ደግሞ ምንም ራስን ሰተ የተገዛህለት ነገር የለህም። እንደዛ ሰው ከሆንክ አንድ ነገር በትልቅ በህይወት ውስጥ ሚስ ያረከው ነገር አለ። ደጋም ይላሉ ሚስ ያረከው ነገር አለ። ሚስ ያረከው ነገር ደግሞ በፍጹም ልተካው አትችልም በሌላ ነገር። ሰው ሚሽን ከሌለው ደስተኛ አይሆን። ልጆች ይውለድ፣ ቤት ይግዛ፣ መኪና ይግዛ፣ ወር አለ የሚለውን ነገር በሙሉ ሰብስቦ ያምጣ፣ ግን ሚሽን አለው የለውም? ሚሽን ከሌለው ሰውየው ምን ሆኗል? ነፃ ወጥቷል? ሚሽን ከሌለው ሰውየው ምን ሆኗል? ሩቅ ሆኗል? ሚሽን ከሌለው ሰውየው ምን ሆኗል? በህይወቱ ውስጥ ረፍትን አጥቷል? ሚሽን ከሌለው ሰውየው ምን ሆኗል? ከሌላ ሰው ጋር በሰላም መኖር አይችልም። ለምን? ምክንያቱም ሰው ከሚሽን ጋር የተፈጠረ ነው። እግዚአብሔር ለምሳሌ ተመልከተው ኤርሚያስ ምዕራፍ 1 ከቁጥር 4 እስከ 6 ስትመለከተው የሚናገረው ነገር በእናት ማህፀን ሳልሰራ ወይም በእናት ማህፀን ሳትገባ አወቅኩ አንተ ለእኔ ነክ ካለ በኋላ ለዚህ ህዝብ ዲዲዮሲ የመኖሩ ሚስጥር ወይም እዚህ አወቅኩ መባሉ ሳይሆን በእግዚአብሔር ዘንድ መታወቁ ወይም በእግዚአብሔር ዘንድ ስፍራ ማግኘቱ በእግዚአብሔር ዘንድ ይሄና ይሄ መሆኑ አይደለም። ነገር ግን እያወራ ያለው ነገር ሚሽን ደግሞ ልክ በዛው ከእናቱ ማፀን ሳይገባ በፊት ሚሽንም እንደተሰጠው ለዚህ ህዝብ ምን ትሆነው ዘንድ ነቢይ ትሆነው ዘንድ ሰጥቻለሁ። ስለዚህ ነቢይ ትሆነው ዘንድ ሰጥቻለሁ ብሎ እግዚአብሔር ያስቀመጠው ለዚህ ህዝብ ነው። ድጋም ይላል ለዚህ ህዝብ ነቢይ ሆነው ዘንድ ነው እና ያስቀመጠው። ስለዚህ ኤርሚያስ ልክ እንደዛ ሚሽኑን አውቆ መጣ ወደዚህ ምድር። ስለዚህም ያፈርስና ይነቅል ዘንድ ይተክልና ያቆም ዘንድ ወይንም ደግሞ የምድርን ፊት ይለውጥ ዘንድ ኤርሚያስ ለአሕዛብ ሁሉ ስላለው አሕዛብን ባየ ጊዜ ሁሉ የሚመለከተው እኔ ሚሽን ተሰጥቶኛል፣ ይሄን ህዝብ አስተዳድር ዘንድ፣ ይሄን ህዝብ ስርዓት አወጣ ዘንድ፣ ይሄን ህዝብ እመራ ዘንድ፣ ይሄን ህዝብ በእምነት እንደዚህና እንደዛ አደርግ ዘንድ፣ በትንቢት እንደዚህና እንደዛ ለውጥ ዘንድ ሚሽን ተሰጥቶኝ ነው የመጣሁት ብሎ ነው የሚያምነው። ስለዚህም አንድ ነገር ተረዳ።
የዚህ መንፈሳዊ ዓለም ከያው እግዚአብሔር ምስክሬ ነው። ከሚሽን ጋር አብሮ ያለ ነገር ነው። ሚሽንን ካላስቀመጥከው እንዴት ነው ያ ሚሽን የሚባለው ነገር መኖርክ ደግሞ አይደል? አንዳንድ ሰው ጧት ትምህርት ቤት መሄድ እንዳለበት አይቃል። ሚሽኑ ትምህርት ቤት ተምሮ ከዛ ወጥቶ ስራ መግባት ከዛ በኋላ ኑሮ መመስረት የዚህ አንድ ሰው ሚሽን ሊሆን ይችላል። ማንም ሰው የየራሱ ልዩ ልዩ ስላለው ስለዚህም ታላቅነት ባልሆነ መልክ ነገር ግን በቃ ኖርማል የሆነ ሰው ሆኖ መኖር ይችላል። እንዲሁም ደግሞ ሌላኛው ደግሞ ኖ ትምህርት ቤት ገብቼ በወርቅ ተመርቄ ከዛ በኋላ ዩኒቨርሲቲ ላይ እዛው አስተማሪ ሆኜ ከዛ ሌክቸረር ሆናለሁ እዛ ዩኒቨርሲቲ ላይ እንደገናም ደግሞ ውጭ ሀገር እማራለሁ ዶክትሬቴን ይዛለሁ እንደዚህና እንደዛ ብሎ ያወራል። ይሄኛው ደግሞ ሌላኛው ሚሽን ሲስተም ነው። የሰውየው የሌላኛው የሚሽን ሲስተም እርዛ ስላስቀመጠው በትምህርት ረገድ ላይ ራሱን ምን ይላል ዴቨሎፕ ያደርጋል። አንድ ሰው ትምህርት ተምሮ ስራ መስራት ነው። አንድ ሰው ደግሞ ትምህርት ተምሮ አስተማሪ መሆን ነው። ስለዚህም ሁለቱም ሚሽናቸው በራሳቸው ላይ ግን በአንዱ ትምህርት ቤት ነው እነኚህ ሚሽናቸውን የሚያወጡ። እንግዲያውስ አንድ ነገር ልምከራችሁ። ምን ሚሽን አለህ? ሚሽን ማለት ምንድን ነው ማለት ነው? ለዛ ነገር ራስን መስጠት መሸነፍ ማለት ነው። ድጋም ይላል በዛ ነገር ራስን መስጠት መሸነፍ ወይም በዛ ጥላ ውስጥ ራስን ከተክ። ራስን ስትመለከት ብቻህን አትመለከትም። ከዚህ ከራእይ ጋራ የምትመለከተው ከዚህ ከምትፈልገው ሚሽን ጋራ ነው የምትመለከተው። ምን ሚሽን አለ? ራስን ልትመለከትበት የምትችልበት ሚሽን ምን አለክ? እባካችሁ በዚህ ሰዓት ላይ ልባችሁን እንድታነሱ አብራችሁ ፈልጋለሁ። ምክንያቱም ሰው ሚሽን ከሌለው ከጨዋታ የወጣ ሰው ነው። ከጨዋታ የወጣ ሰው ነው። ከሰው ጋር ትጣላለ፣ ከቤተሰብ ትጣላለ፣ ከወንድም ከእህት ትጣላለ። የት እንደምትደርስ አታውቅም። ምክንያቱም ሁሉን ነገር ትነካለ። ሁሉን ስትነካ ሁሉ ያንተ አይደለም። ሁሉ ያንተ አለመሆኑን ስታውቅ ደግሞ በዛ ትናደዳለ። በዛ ስትናደድ ሄደህ ትጠጣለ፣ ወይንም ደግሞ በዛ ስትናደድ እንደገናም ደግሞ ቤት ውስጥ ያሉትን ትረብሻለ፣ ጨካኝ ትሆናለ። ለገዛ ልጆች አትራራ፣ ለእንትን አትራራ፣ ለውጭ ላሉት አትራራ፣ ለመንግስት አትራራ። ሌባ ትሆናለ፣ ሙሰኛ ትሆናለ። የማትሆነው ነገር ምናል? ምክንያቱም ሚሽን የለማ። ሚሽን ሲኖር እኮ ተጠንቀቀ ነው የምትኖረው። ሚሽን ስትኖር በህያው በእግዚአብሔር ፊት ነው ብለህ ከፍታን በመውረስ ነው የምትኖረው። ከፍታ ውስጥ በመግባት ነው የምትኖረው። ልንገር፣ ሚሽን ሲኖር ለዓላማ የምትኖር ሰው ትሆናለህ። ዓላማውን የሚከተል ሰው ደግሞ እንደ ግሜ ላለው በተለያዩ ተራ በሆኑ ነገሮች አይጠመድም፣ ወይንም ደግሞ በዛ አይጠላለፍም፣ አይመቻመችም። ምክንያቱም ለዛ ሚሽን ነው ሰውየው የሚኖረው። ራሱን ብቻውን አይመለከትም፣ ከሚሽኑ ጋር ነው ራሱን የሚመለከተው። አንተ ከራስ ጋር የምትመለከተው ምን ነገር አለ? እኔ ጥያቄ ነው የምጠይቅህ። ምን ነገር አለ? የዛ ሚሽን ተካፋይ ምንነት አለክ? ስለዚህም ዛሬ የምንመለከተው ነገር ቢኖር በህይወታችን ውስጥ ሚሽንን መፍጠር የሚችል ማንነት እንዲኖርክ ያስፈልጋል። ለግሜ ላለ ሚሽንን የሚከተል ማንነት ሊያስቀምጥ ይፈልጋል። ምክንያቱም ውስጥ እኮ አንተ ሌላ ሰው ነክ። የተፈጠረ ማንነት አለ፣ ያየኸው ማንነት አለ፣ የተመለከትከው የህይወት መስመር አለ። ስለዚህም ያ የተመለከትከው የህይወት መስመር አንተን የሚመራ የሚነዳክ እንትን ነው። ባይ ዘ ወይ ሚሽን ሲኖርህ ኢነርጂ ይኖርሃል። ሚሽን ሲኖርህ አደክም። ሚሽን ሲኖርህ እንትን ታደርጋል። አላየም ሯጮች ሲሮጡ የምትመለከተው ሚሽናቸው ምንድን ነው? ሪከርድ መስበር ነው። ስለዚህ የትኛው ሪከርድ? ከዚህ ቀደም ሰንበድ ሮጦ የኦሎምፒክ ሪከርዱ 2:02 ምናምን ነው ከተባለ 2:02 ነው ከተባለ ያንን 2:02 የእነሱ ራእይ ነው። ምንም አይነት ራእይ በውስጣቸው የለም። የተገለጠ ያለ ምን ያለ ነው? ይሄ ልብስ መግዛት ወይንም ደግሞ ጫማ ማድረግ ወይንም ደግሞ ቤት መግዛት ምናምን ራእያቸው አይደለም። እነሱ ራእያቸው ምንድን ነው ሲባል የዓለምን ሪከርድ ኦሎምፒክን መስበር ነው። ስለዚህ የዓለም ሪከርድ ኦሎምፒክን ሰብሮ ይሄ ሰው አንደኛ ሆኖ ዓለም ሁሉ ጉድ ስኪል ድረስ እንትን ማለት ነው። ከዛስ በኋላ ይህ ሰውዬ ሪከርድ ስለሰበረ ተብሎ የሚሰጠው ገንዘብ ለሌላው ነገር ግብዓት ይሆነዋል፣ ወይም ለመኖር ወይም ደግሞ ለመውጣ ወይም ደግሞ የተደላደለ እረፍት ያለው ነገር ለመስራት ይሆነዋል። ልንገራችሁ እስቲ ወደኛ አገር ሯጭ እንምጣ። ኃይለ ገብረስላሴን እንመልከተው። ይህ ሰውዬ ነበረው እንዴ? ምን ይሄንን አሁን የሚሰራቸውን ሪዞርቶች ወይም ደግሞ ኃይሌ ሞተር ወይም ደግሞ የተለያዩ የቢዝነስ አይነት ሪዞርቶች እነኚህ ነገሮች ነበረው እንዴ? አልነበረውም። ምንም ህልም የለውም ሰውየውም። ሩጥ፣ በቃ አለቀ። ጅርም እንደዚህ መሮጥ ብቻ ነው። ይሄ እየሮጠ ሄደ፣ እየሮጠ ሄደ። የሚገርመው ነገር ብር ሰበሰበ። እርሱ ሪከርድ መስበር ነው ሩጫው፣ ሀሳቡ አንደኛ መውጣት ነው። የዛን የሚሰበስበው ነገር ግን ምን አረገው? ለአሁን ለሚኖረው ኑሮ ለብዙ ሰዎች በሺ የሚቆጠሩ ሰዎች ሰራተኛ ኖሮት በየአገሩ ላይ ምን ይላል? ያግዛል፣ አገሩን ይረዳል፣ ትውልድን ይረዳል። ሰው በሚሽን ከኖረ እንደዚህ ነው የሚኖረው። በሚሽን ከኖረ እንዲህ ነው የሚኖረው። ሚሽን ምን አለክ? እግዚአብሔር ልጅ ስለሆንኩ በቃ እግዚአብሔር ይረዳኛል። ምስኪን ነው ወንድሜ፣ እባክህን
ያ ህይወት አይደለም። አንነገር ተረዳ። እግዚአብሔር ይያወራክ ነው። ምን ሚሽን አለ? ተስፋ እንድትቆርጥ አይደለም። ከትንሽ ነገር ጀመር ወደ ትልቅ ነገር መምጣት ያቀተ ስተዩር ብለስ ጋብለሽ ነገ ጧት ላይ እንገናኝ። እግዚአብሔር በነገር ሁሉ ይባርካል።